ያረመኔነታቸው ጥግ ሳይውል ሳያድር ነበር የቀጠለ። የሽብር ቡድኑ ለኩያ ለማ ማስፈጸሚያነት እድሜያቸው ያልደረሱ ለጋ ሕፃናትን፣ ሴቶችንና አረጋውያንን በግድ ለጦርነት በመመልመል በየግንባሩ ሲማግድና በአጎራባች የአማራና የአፋር ክልሎች ላይ ጦርነት ሲያውጅ እስካሁን አንድም ያወገዘው የዓለም አቀፍ ማኅበረሰብ የለም። አስቀድመው የተደራጁና በጁንታው የፍርሻ አምሳል የተፈበረኩ ተቀላቢ ዲጂታል ወያኔ ተብዮች መሠረተ ቢስ የማኅበራዊ ሚዲያ ዘመቻቸውን ከጀመሩ ዋላ ደር ቢሉም አሁን ላይም መልካቸውንና ስልታቸውን እየቀያየሩ ዋይታቸውን ማቅለጥ ቀጥለዋል። እነዚህ በተለያዩ የዓለም ክፍሎች የሚገኙና በአገር ውስጥ በድብቅ የሚንቀሳቀሱ ጦር ሰብቆና ቃታ ከፍቶ እንደሚዋጋው ከሃዲና ባንዳ ሁሉ አገራችንን ለውጭ ወራሪ አሳልፎ ለመስጠትና በሕዝቦች መካከል አብሮነታዊ አንድነት እንዳይኖር የሚያደርጉ የሐሰት መረጃዎችን እያጠናቀሩ ተደራሽ የሚያደርጉና ከአዝማቾቻቸው በውስጥ መስመር የሚላክላቸውን መልእክቶች የሚያሰራጩ ድብቅ ዘማቾች አሏቸው። የአዲስ አበባ ስፖርት ኮሚሽን በስሩ ከያዛቸው እግር ኳስ ዳኞች መካከል አዲሱ መብራቱ አንዱ ነው። በሰለጠነበት ሙያና የመምሪያ አንድ ዳኝነት የሥራ ዘርፍ ላይ ሆኖ አገሪቱ ደሞዝ እየከፈለችው ሕይወቱን እየመራ፣ እሱ ግን መስመሩ ሌላ ሙያውን የማይመስልና በማይሆነ የሚታትር ድብቅ ዘማች ሆኖ ነበር በቁጥጥር ስር የዋለው። ሁለት የፌስቡክ አካውንት አለኝ። አንዱ የእግር ኳስ የምንጠቀምበት ኖርማል ፔጅ ነው። ሁለተኛ ደግሞ የሆነ የተሳሳተ ኢንፎርሜሽን ማስተላልፍበት እንትን ነበረኝ ፌስቡክ አካውንት። በፌስቡክ ያልሆነ ነገር ጥፋት አጥፍቼ ደህንነት ቢሮው ደግሞ ቢያሚያርገው የነበረ ክትትል ቁጥጥር ስር ውዬ ነው ያለው። ከብዙ ሰው ጋር ነው የምገናኘው። አሁን ለምሳሌ ከምጽፋቸው ከሰው ያየሁት ከዩቲዩብ የሰማሁት ምናምን በዛ በፌክ አካውንት ያልኩ በዛ ጽፋለሁ። መሴጅ ምናምንም ከብዙ ሰዎች አሁን ውጭ ያሉ ልጆች ምናምን ከነሱ ጋም እላላካለው። አንዱ ይታወቃል ብዬ አንዱ ደግሞ አይታወቅም ብዬ የከፈትኩት ፌስቡክ አካውንት ነበር። የስፖርቱ ሰው ዳኛ አዲሱ መብራቱ የወጣትነት ወዙን እያንጠፈጠፈ ከሌለው ላይ ቀንሶ እያካፈለ ለትግራይ ስንት የሆነውንና በጥቅምት 24ቱ ጥቁር ምሽት ኖርኩላቸው ባላቸውና ባመናቸው የዓላማ አጋሮቹና ጓዶቹ ተከርቶ የተወጋውን ሰራዊታችንንና የሰሜን እዝን እልፍኝ በብዙ ያውቀዋል። ያው መጀመሪያ ወደ አዲስ አበባ ከመምጣቴ በፊት ትግራይ ያለውኝ የመከላከያ ጨዋታዎች በሙሉ መራ ከሽሬ ጀምሮ የነ ባሩድ የሚባሉ ክፍለ ጦሮች አዲግራትም ነበረ፣ የ11ኛ የ21ኛ መቀሌም ነበረ። እሱን ሰርቲፊኬቱ ራሱ የመከላከያ ከ10 በላይ እጄ ላይ አለ። አሁን የጥፋት ቡድኑ ህወሓት ያደረገው ነገር ለእኔ ክህደት እኮ ነው። ምን ይገለጻ? በቃ የአስነዋሪ ነገር የመጨረሻው መጨረሻ ነው። እኔ አሁን ወታደሩ ጨዋታን አጫውተ እንኳን በዚህ አበልን እየሰጠ አብረኸው ሂደ ትበላለ ትጠጣለ፣ በልተ የምጠግብ አይመስለውም። ዳቦ ሻንጣህን ላይ ራሱ ይከትላል። እንኳን እንትን እዛ ሜዳ ውለን ከእሱ ጋር ሻወር አርገ በልተ ሂደ እንዳይርብህ ብሎ እስከዛ ላንበሳ ስለሄድኩኝ ለጨዋታ ማለት ነው። ሀያ አንደኛ ዘላንበሳ ስለነበረ እስከዛ ሄጄ እስከ ዘላንበሳ ሜዳ ሄጄ አጫውቻለሁ። በራሱ ፓትሮ እነሱ ላይ ሆኖ እኛ ንፋስ እንዳይመታን ጋቢና ውስጥ እያደረጉን ነበር። እስከ አዲግራት ያመጡን የነበረ እና ወታደሩ ላይ የተደረገ የተለው በጣም አለምን በጣም ቆሻሻ ስራ ነው የመጨረሻ። ምክንያቱም ወገን በወገኑ መጨከን የለበትም። አንድነት፣ ወዳጅነት፣ አብሮነታዊ ትስስር የስፖርት መርሆች ናቸው። በዓለም ደረጃ የትኛውም ስፖርታዊ ውድድሮችና ዙሪያ መለስ ክንዋኔዎች ሲካሄዱ በየትኛውም መልኩ ስፖርትና ፖለቲካን እንዲሁም ጎጠኝነትን በማያስቀድምና በምንም አይነት አኳን ከፖለቲካዊ ውግንና ጋር በማይገናኝ መልኩ መሆን እንዳለበት ጠንቅቀው የሚያውቀው የእግር ኳስ ዳኛው አዲሱ መብራቱ የኳስ ዳኝነቱን ትቶ ከማን ጋር ምን እየተጫወተ ነበር?
የስፖርትና ፖለቲካ በእኔ አንደበት እንኳን ሊገለጽ አይደለም። ግን እኔ የምለው ሁለት ጫፍና በቃ ሁለት ጫፍና ምጫፍ የማይገናኙ ሁለትና ጫፍና ጫፍ ያሉ እንትን ናቸው። ስፖርት የራሱ መርህ አለው። በስፖርትና ፖለቲካ በጭራሽ አይገናኙ። በቃ የትግራይ ሰው ዝም ብሎ እየታፈሰ ነው የሚል ግንዛቤ ነበረ። ከዛ ሼራ አርጋ ተይተዋልኩ። ያው ካሉላ ሰለሞን አዲስ አበባ የምትኖሩ ተጋሩ ምናምን የምትል እንዳጋጣሚ ወደ 10 ሰው ሼር አርጋ ስለተባልኩኝ እኔ ነው ቴክስት ያደረኳት። ከዛ በኋላ ታንክስ የሚል መሴጅ ላከልኝ። እሱም ያጠፋ ሰው ነው እየተያዘ ያለው እንጂ ያላጠፋ እየተያዘ አይደለም የሚል እዚህ ከገባኝ ነው የገባኝ። ዳኛው አዲሱ መብራቱ በዋናነት በማህበራዊ ትስስር ገጹ መልእክት የሚያመላልስበት መንገድ ለእሱ ሚስጥራዊም ስለው እንጂ ሁሉም ግን በክትትል ስር ነበሩ። ከመረጃዎቹም መካከል በውሸት አዝማች አሉላ ሰለሞን የተፈበረኩ 12 ማሳሰቢያዎች የተካተቱበት መልእክት ተጠቃሽ ሲሆን፣ በዋናነትም ማንኛውም በአዲስ አበባ የሚኖር የትግራይ ተወላጅ ከቤት ውጭ ተሰብስበው እንዳይቀመጡ የሚከለክል፣ ወደ ውጭ ስልክ ከደወሉ በትግረኛ ቋንቋ እንዳይናገሩ የሚያሳስብ፣ የትግራይ ተወላጅ ካልሆነ በስተቀር ማንንም ሰው እንዳያምኑ የሚያስጠነቅቁ፣ የመከላከያ ሰራዊታችንን ከፍተኛ ወታደራዊ አመራሮች የሚያንቋሽሹና ሌሎች መልእክቶች የተካተቱበት ሲሆን፣ ይህ ደግሞ በትልቁ ሁሉም የአገራችን ብሔሮች ተከባብሮ በጋራ የሚኖሩባትን መዲና ሌላ ገጽታ እንዲኖራት ብሎም በሕዝቦች መካከል መጠራጠርና አንዱ በአንዱ ላይ የሚነሳባቸውን ግጭቶች ለመለኮስ ዓላማ አድርገው ያሰራጯቸው ነበሩ። ከአሉላ ሰለሞን ጋር እኔ ከሱ ጋር ኔትወርክ ለመፍጠር ትውውቅ ለመፍጠር እኔ የላኩለት መሴጅ ነበረ። ፌስቡክም የምከተለው ፌስቡክ የሚጻፈው ወይ ፖስት ማድርገው ወይ ሼር ማድርገው የነ ካሳ ሚል ከዳዊት ከበደ ምናምን የሚል እነሱ የእነሱ ነው እንትን የምከታተለውም ፖስት ማድርገው። እነዚ 12ቱ ባንዲራ ቃጥሉ ወይ ፕሮፋይላችሁ ቀይሩ ምናምን የሚል ነበረ። የጁንታው ጀሌዎች በእነሱ ቤት የደመቀውን የኢትዮጵያዊነት ህብር በመደፍጠት እየቃዡ የሚያልሟትን ታላቋን ትግራይ ወይም አባይ ትግራይ ባልተኙበት በመናፈቅ ከታላቅ አገር ወጥተው በትንሹ የጠበቡበት የህወሓት ቅልቦች እነሱ እንደሚቃዡት በየዘመኑ ሁሉ ከነሱ በላይ ትክክል የለም። ትልቁ ጥፋቴ ወደ ፖለቲካ መግባቴ። ሁለተኛ ትልቁ ችግሬ ትልቅ አገር እያለችኝ ወደ ትንሽ ጎጥ መውረዴ። ምክንያቱም ኢትዮጵያን ሁላችን እንትን ሰብሰቢያችን እንትናችን ትልቁ ስህተቴ ኔ ትልቅ አገር እያለችኝ ወደ ትንሽ ወደ መንደር መውረድ ነው ትልቁ ስህተቴ። ሁላችን ወጣቶች አሁን ከኔ መማር ያለባቸው ሁላችን ታመናል ያልሆነ በቃ ትልቅ አገር እያለችን ወደ ትንሽ ጎጥ ወርደን የአካባቢያችን ሰው የሚጽፈው ወይ ምናምን ሼር ማድረግ እሱም ማለት ዲቴይል ሳላቃቸው በሆይ ሆይታ ወይ በእንትን ዝም ብዬ ባለመመዛዘን አገር እንደሚጎዳ እኔ ሼር ያርኳት ወይ የኔ ጓደኛ እንደሚያያት ባለመመዛዘን ሼር ማድረጋቸው የነበሩ ነገሮች በትግርኛ የተጻፉ ውጭ ያሉ ምናምን የጻፉት እውነት እየመሰለኝ መሬት ላይ ያለ ሀቅ ሳላቀው እውነት እየመሰለኝ ሼር አርግ ነበር። ውሸት ሞልቶ የፈሰሰበት ከሃዲና ወንበዴ ቡድን ተወልዶ ላደገበት ጅምላ የሐሰት መረጃ ድርደራ ማስፈጸሚያነት የሚጠቀምባቸው የእኩይ ዓላማው ተጋሪዎች ትናንት ስለ ሰራዊታችን ሕዝባዊነት ምስክር ሲሰጡ የነበሩና ዛሬ ላይ ደግሞ የሰላይ የክደት አንደበታቸውን በአደባባይ ያስጮኹ አፈቀላጤ ነጭ ፕሮፓጋንዳ አድራሽ አጎንባሾቹ ነው። ሰራዊታችን በእኔ አንደበት ገልጬ አልጨርሰውም። በእውነቱ እየታየ ነው። ሰራዊታችን በአንድነቱ በጥንካሬው መስዋዕትም እየከፈለ በጣም እችን ሀገር እንዴት አድርጎ ነው ይዟት ያለና፣ ስለዚህ ይህን ጥንካሬ እንዲቀጥሉበት አደራ ነው የሚለው። ሀገራችን ትግራይ ለመውጋት ለማጥፋት ነው የመጣችው። በየዓለማቱ የተሰገሰጉ ተቀላቢ ልሳኖች የለመዱት የስርቆትና የማግበስበስ ሂደት ሁሉ ሲቀርና የማይገባቸው የነበረው ጥቅማቸው ሲነካ አሻፈረኝ ብለው በየአደባባዩ የጮኹ ውለው ከማደርና
እንደሚወዷት እንስሳ ሆነው ከመንደባለል ያለፈ የፈየዱት የለም አልነበረም ኖሮም ማያቅ ወደፊትም አይኖርም አገራችን ሰላም አርጎ ሁላችን በፍቅር ተፋቀረን ከመንደር ተኝነት ወጥተን አገር የሚገነባ ሐሳብ ብናራምድ ከኔ ጀምሮ ማለት ነው አገር የሚገነባ ስህተት የሆኑ መንገዶች እነት እየመሰሉን እየሰመጥን ወደ ጭቃ እየሰመጥን ምን ይሄድ ነገር ትተን መንግስት የሚለንን አገር የሚባለውን ያገር ግንባታችን ሁላችን ብንቀጥል የተጀመሩ ያገር ግንባታ ያገር ሰላም ለሀገር ዘብ ሆነን ሁላችን ሳንከካድ እንደድሯችን አብረን ተኝተን አብረን በልተን እንደድሯ አገራችን ወደ ትልቅነትና ወደ ታላቅነትዋና ወደ አትደፈርነቷ ብትመለስ ከዛ በኋላ ይቅርታ ምለው መጀመሪያ የኢትዮጵያ መንግስትና የኢትዮጵያ ህዝብ ይቅርታ ያድርግልኝ በመቀጠልም ያው የስፖርት ማህበረሰብ ከሁሉም በላይ ደግሞ ከሁሉም የላቀ ይቅርታ እንዲያደርግልኝ የምፈልገው ለሀገር ምሰሶ የሆነው የመከላከያ ሰራዊታችን ይቅርታ እንዲያደርግልኝ በትህትና ጠይቃለሁ። ህወሓታውያን ጀሌዎች ለዘመናት የሰሩበት ኢትዮጵያን ለማፈራረስ ኢትዮጵያውያንን ለመበታተን የለፉበት የሴራ ድር ተበጣጥሶ የብሪት ክምራቸው ሁሉ ፈራርሶ ዛሬ ላይ ኢትዮጵያውያን በጣም ራክንድ በሽብር ቡድኑ ላይ ዘምተው አንድ ሆነዋል። ሊነጣጥሉት ሌት ተቀን የደከሙበት ኢትዮጵያዊነትም ዛሬ ላይ አንድ ሆኖ ስለ ኢትዮጵያዊነት ዘምቷል። ለሀገራችንና ለህዝባችን በጎ የማያስቡ ባዳና ባንዳዎች ግንባር ፈጥረው የሚያሰሩትን የፍርሻ ትብትብ ሁሉ ፈታተን ታላቋን ኢትዮጵያውን እንደምናደርግ እሙን ነው።